ክርስቲያን አይንሽን ጨፍኝ እስቲ አይንሽን ጨፍኝ አሁን ባልጸልይ ኖሮ ከ32 ቀን በኋላ ድጋሚ አትመለስ ሰላም በእንስቲ አይንሽ ክፈችን እስቲ ጌታ ሆይ በእንስቲ ጌታ ሆይ ስሜ ይባረክ መፈወስ ትፈልጋለሽ በጣም ልጸልይልሽ ምንድነው የሚያምሽ እኔ ሁሉ ለምን ማማኝ ቦታ አይደለም በደም የሚያምሽ ምንድነው ኩላሊቴን የሚያመኛል እግሬንም ጎንበስ ቀናል ነው እህ ኩላሊቴን የሚያመኛል እና ሌላስ ወገቤን እግሬ አይኔን የሚያምሻል እስቲ አሜን አሜን ኩላሊቶች ምልክት ነው የሰዋና ጉዳይ ሁለት እግሮቿ ነው በጣም ያምሽ ሁለት እግር ነው አባት እግዚአብሔር ተመሰክራለሽ በጣም መሰከራለሽ ከአስር ሰከንድ በኋላ በሽታ ቀርቶ ምልክት ካለ አሜን ከላይ ከጸጉር ጀምሮ ሙሉ ሰላምሽ ተመለሰ ጤናሽ ተመለሰ ጤናሽ ተመለሰ ጤናሽ ተመለሰ ጤናሽ ተመለሰ ሙሉ ፈውሰሽ አለ አሜን አዲስ ኩላሊት አሜን አዲስ እግር አሜን አጥንትሽ በጣም ላርቶ ነው ማየው ጌታ እንዲህ ብሎኛል ፈወስኩሽ ብሎኛል አሜን ተፈውሰሻል ለጌታ ደስ ያለው ለታው ጭብጨባውን ይሰጣል እንዳፉ እንደተናገ ያደርጋል ጌታዬ ተማይነው እንዳፉ እንደተናገ ያ ሃሌሉያ እሺ አይንን ጨፍንስቲ አፖስትል ላንዳንሶ አይንን ጨፍን ምለው ጉዳይ እንዴት ነው አና እጂ ማክሮዝም ብለ አው ይላል እሱን አልፈለኩ ቀጠ ጌታ ከረደን ከኔ ጋር የሚከራከር ሰው ይመጣል እንዴ ነው የሚያም እንዴ ነው የማይመው አያመኝ ይምል ያ ሶስ ከማገኝ አሁን ግን ምልክት ነው ማሳየው ዛሬ ገና መጣው ያለኝ ነው ይሄ ወንድሜ እዚህ ቦታ ላይ ያቆመ ጌታ ነው ማለት ገርሞኛል ሲመቱ ነው ማሳያቸው ጥሩ ቦታ ሄዶ አልታየም አሁን ግን መስመው ሲመት ምንድነው እኔ ግን ዋና ሴንተሩን ቦታ አየው ሳየው መጥፎ ነገር አየው አሁን ለማሳየት መናክስ ለማይመቼ እና ሰላም በለስ አይኔ ክፈት እንዴት ነህ ልጅ ጌታ ካንተ ጋር ነው አሜን መፈወስ ትፈልጋለህ በጣም ፈልጋለሁ ምንድነው የሚያመኪ እንግዲህ ብዙ ጭንቅላት ይዞኛል አይ ምን አልከኝ ጭንቅላት ጉባኤ ለጌታ ይገባሃል ለታ ሲ በበረሃ ጋሻ ለተጠማር ጋታ ስትሆናየው ኢየሱስ እንጀርባን ለደካማ ለበረታው ፊት ግን ስትታደላም ዘመበር በጨብጨባ ዘመበሮኪሁን ጨብጨባችሁን ለጌታ በበረሃ ጋሻ ለተጠማር ጋታ ስትሆናየሁ ኢየሱስ የኔ ጌታ ጀርባን ለደካማ ለበረታው ፊት ግን ስትታደላም ስመበሩኪሁን ሲቀዩ ጌታ አሳየኝ ሲመቱን አሳየኝ ኢየሱስ ጌታ ነው አሜን እኔ ጌታ አሳየኝ እጪ ነው ያሳየኝ ዛሬ ባልጸልይ ይሄ ሰው በህይወት ያለ አይኑ እያለ ይፈዛል ይሄ ነው የሚሆነው የሚጠብቀው እና ሰላም በለኝ አሁን እንዲህ ነው የምትሆነው ከፈለክ አምልክ አሁን ወጥተህ ሄደህ ብትታይ ልክ እኔ ንግግር እንደጨረስኩ ይሄ በሽታ ድጋሚ አያመኝ አሜን ይገባሃል ለታ ሃሌሉያ እኔ እኮ ያልኩ ያለው ከሶስት ቀን በኋላ አይደለም ከሁለት ቀን በኋላ አይደለም ከሰኞ በኋላ አይደለም ንግግር ሲያልቅ ፎሶ ሲጸና አሜን ከዚህ ማታ ጀምሮ በጌታ በኢየሱስ ሰላሜ ተመለሰ አሜን ሰላሜ ተመለሰ ሰላሜ ተመለሰ ሰላሜ ተመለሰ ሰላሜ ተመለሰ ሙሉ ተፈውሳል አሜን
ሃሌሉያ ተስፋ አድርገህ ነበር ጠብቀህ ነበር ተስፋ አድርገህ ነበር ጠብቀህ ነበር እንቢ አለ እንቢ አለ እንቢ አለ ወደየ ባሰ መጥቷል አሁን የገረመልኝ ገነ ማንንም ሰው እንዲያቅም አልፈለክም መናገርም አልፈለክም በሰዎች አያቁ አንተም አትናገርም በግል ብዙ ቦታ ሄደ ብዙ ቦታ ደርሰ ብዙ ጉዳይ ሆነ መፈውስ ፈልገ ነበር ግን በሽተው እየባሰ እየባሰ መጣና አሁን እጅ ይዟል እግሪን ይዟል ያን ብቻ አይደለም በሰውነት ላይ አላስፈላጊ ምልክቶችን ኮቲን ከፈርክ ኮቲን ከፈርክ አላስፈላጊ ምልክቶችን አላስፈላጊ ምልክቶችን አላስፈላጊ ምልክቶችን አውጥቷል እግሪያ ማሰላም አጣሃል በጣም ተጨንቀሃል ሰው እንዳይስማን ነበር የፈለከው አሁን መልሱን ጥያቄውን ስማኝ ከዛሬ ጀምሮ HIV ካንተ ተነሳ አሜን ይከባሃል ለጻ ሁሉ ለሚችል ጌታ አላሳልፍ ያለው ከፊቴ የቆመው አንድ ሰው ሲ ገለል አደረገው ጠርቶኝ እግዚአብሔር ከፊቴ ሲወጣ ጠላቶቼ ሁሉ ረገፉ አንድ ሰው አላሳልፍ ያለው ከፊቴ የቆመው አባቴ ሲመጣ ገለል አደረገው ቀድሞኝ እግዚአብሔር ከፊቴ ሲወጣ ደጋሚዎቼ ሁሉ ረገፉ እንደተዘን አዲስ ማሬ አዲስ ማሬ ይገባሃል ለልታ አዲስ ማሬ አዲስ ማሬ እሰይ እስቲ አሜን አሜን ሲጀምር ቫይረስ ቫይን አይታየም አሜን ቫይረስ ቫይን ቢታይ ይሄኛው ፓርት አይታየም ጌታ ሰውነቱን አሳየኝ እየወጣ አስቸግሯል እግሩ ተይዟል እጅ ተይዟል ሰይጣን የመጨረሻ ጊዜ ጌታ ደግሞ ከዛሬው ስራ ጀምሯል አሜን ሄደ ቼክ አድርገ እዚህ ቦታ ቆመ ተመሰክራለክ ላንተ ብቻ ሃሌሉያ የሐኪም ቤት ወረቀት ይዘሻል መጥፎ ዘና ሰማሹ እዚህ ጋር ያለው የሐኪም ቤት መጥሻ የሐኪም ቤት አዋጅ ያዘሱ ይዘሻል የሐኪም ቤት አዋጅ ናይ ተሎ ብለሽ አዋጁ አሁን ይፈርሳል ጉባኤ ለጌታ ክብር አይመጣማ ለጌታ ክብር እስቲ ጌታ ሆይ በስቲ እባክህ እባክህ ዛሬ የጉብኝት ጊዜ የጉብኝት ጊዜ አንቺ ያገሩ ጽፈሽ እዚህ መተሻል አ ያገሩ ጽፈሽ መተሻል እዚህ ጋር እህ ነይ እዚህ ሃሌሉያ እይ ወንድሜ ታይሻል እይ በደንብ ሰይጣን እንደዚህ አድርጎ ነገርሽ ሁሉ ቆልፎ ከለከለው ነገር ጭንቅን ያሽ ከዛሬ ጀምሮ ምርኮሽ ተመልሶ ታርክሽ ተቀይሮ አሜን እሺ ንብ እሺ የኔን ጉዳይ በእስቲ የኔን ጉዳይ ሰይጣን ሰይጣን የበላውን ሁሉ ይተፋል የበላውን ሁሉ ይተፋል የልጅ ነገር የልጅ ነገር 27000ን 27000 ነገር ተቀይሮ ነገር ተቀይሮ አንቺ ዛሬ መጣሽ እዚህ ብቻ አይደለም በወረቀት ያራሱ የመጨረሻ ቀን እንዲሆን ይሄዳለሁ በዚህ ከጸለይ ድጋሜ ጌታ አለ ከጌታ ሆኖ ብለሽ አስበሽ መተሻል እኔ ይሄን ብቻ አይደለም ያሽ ይሄን ወርቀት እሽነ ወርቀት እሽነ የመጨረሻ ቀን እንዲሆን ብለሽ አመጣሽ ወርቀት ቶሎ በይ እስቲ እንዲበይ አንዴ እንዲበይ እስቲ 2700 በይ እስቲ 2700 ድጋሜ እስቲ 2700 ከዚህ በኋላ ከዚህ በኋላ መለሰ መለሰ ምንሽ ነው የልጄ አባት ነው አሁን ይትገባሱ እሷ አዲስ አበባ ነው የሚኖረው ከኛ ጋር አይኖርም አይኖርም አዎ የልጄ አባት ነው ካንቺ ጋር መሆን አይፈልግም አይፈልግም አንቺ እንት ልጅ አለሽ እኔ አንድ ልጅ ብቻ ነኝ ያለች አንድ ብቻ አዎ ቢታንያ ቢታንያ ልጄ ነው ወባይ ለጌታ ክብር ያመጣል ሰው Hallelujah.
እስቲ መጨረሻ መጨረሻ ቀኔ ነው ድጋሚ አልመጣም ጌታ ዛሬ ካላገኘ ዛሬ ይሄው ጌታ ነው ለእናንተ የመጨረሻ ለጌታ ግን የመጀመሪያ አሜን ይከባሃል ለታ ያጂ እንደዚህ ሱመቷል ታክስ ተቀይሯል ምርኩሽ ተመለሷል አሜን እንዴ አንድ ወር ሳይሞላ በመስገና እዚህ ብትቆሚ ያለሽ አሜን ሆኖልሻል አንድ ሰው ነው ኢየሱስ አይልም ኢየሱስ ነይ ቆሚ እዚህ ላይ ጉባኤ ሁሉ ሐኪም ቢሆን ዶክተር ቢሆን አትፈወሽ ማንቺ ያንቺ ጉዳይ በሕክምና ነይ ሰላም በይ ለሁለታችሁ ፈውስ ይሁን አሜን ሰይጣን ሊያጠፋ የተዘጋጀን ሰው እ ከኔ ጋር ሆኚ ሰይጣን ሊያጠፋ የተዘጋጀን ሰው በሞት ተከቦ ያለን ሰው ጌታን እንያለኝ ነው ልጄ በእምነት አሜን ከዛሬ ማታ ጀምሮ ማነስምሽ እምነት ደስ ያለው ለጌታ እንደገና ይገባሃል ሰይ አለልታችሁን ጭብጨባችሁን ለጌታ ስለሆነም አይደለም ነገር ስለተሳካ ዝም ብሎ ደስ ይለኛል ልቤ ሆዘለከ ስለሆነም አይደለም ነገር ስለተሳካ በጌታ ደስ ይለኛል ቀልብ ያውቆታለከ ልብ ያውቆታለከ መዘመር አልቶ ለሊቱ እስኪደርስ